ህብረተሰቡ እኔን ራሴን ነጥያ ላይ ወይም እኔም የተነጠልኩ ይያልገምት አርት ፓወር አለ አንድ ነገር ለመለወጥ እይታ ነው እይታ ኮ ፓወር አለ እይታ ንግግር አለ እይታ ቋንቋ አለ ይሄ ነው ስለዚህ ይሄንን ችሎ ይሄንን ድጋፍ ሰጥቶ ሙሉ ጊዜን አርት እንደሰራ አርጎ እዚህ ደረጃ ያደረሰኝ አባቴ ነው ተልኩ ምክንያቱም በኢኮኖሚ ከሁሉም አንጻር ምክንያቱም አርት የአንድ አመት የሁለት አመት ፕሮግረስ አይደለም ለብዙ አመት እኔ ለምሳሌ 8 አመት ነው ስቱዲዮ ዘግቼ የሰራሁት እና ትንሽ መስዋዕትነት ይፈልጋል አንደኛ የአርቲስት መስዋዕትነት ሁለተኛ የቤተሰብ መስዋዕትነት ያስፈልጋል እዚህ ደረጃ እዚህ አሁን ያለውበት ደረጃ ለመድረስ የዛ ጭማሪ ነው ሌላ ደሞ ልክ እዚህ ደረጃ የደረስኩት እንደ ብቻዬን አይደለም ይሄ ሁሉም ነው የአካባቢው የቤተሰብ የሀገር እና አጠገብ ያሉ ሰው ምሳሌ ልስጥ እኔ ከየዛሬ almost 14 አመት ይሆናልና ከ8 አመት በኋላ የመስከረም ሰግድጋ አብረን ተገናኘን ከዛ በኋላ ዝማሬ ብቻዬን ነበር ዝማሬ ሁለት ሆነ አንዳንድ ጊዜ ምን አለ መሰለ ጮት ለማሰማት በአንድ እጅ አይደለም ጮስ ለማሰማት ሁለት እጅ ድምጽ ይሰጣል ድምጽ ሲሰጥ ነው ጮህተን ማንንም ሰው የሚሰማው ስለዚህ አሁን እኛ ሁለት ሆን ከቢሰው ተነጠል ሁለት ሆን ጮት ማንኳኳት ይስማ ማይስማም ጀምርሃል ማንኳኳት ያ ነው ያ ድምጽ ሲሰማ ማንንም ጆሮን ይሰጣል ከዛው ደ ጥያቄ ይጠይቃል ያ ነው እዚህ ድርጅት አይደርሰኝ ይመስለኛልና አንዳንድ ጊዜ ልክ እንዳለ ፍቅሩ እንዳለ ይሄ ምንም ጥርጥር የለውም ማፍቀር የግድም አንድ ነገር ለመስራት ማፍቀር አለበት ያ ስታፈቅር ነው ወደ ሌላኛው ስቴፕ የሚመራ ያ እንዳለ ሆኖ ግን ልክ በአንድነት መስራት እኔ ሳጨበጭብ ሌላውም ሳጨበጭብ ሌላውም የሚመለከተው በአጠቃላይ ስናጨበጭብ ነው ጮታችን የሚመስል አንተ ዘን ብቻን ሆኖ እንትን ብትል ብዙም አይደለም ብዬ ነው የምገምተው አርት የሁሉም አርት የኔ ብቻ አይደለም የሁሉም ነው አይደል የሁሉም ሲሆን ደግሞ ሁሉም ተሰብስበን አይደል አንድ ንብጽ መሆን ያለብ ያንን ስሜት መሰለኝ አሁን የተገኘው ስሜት አመለ ይሄ በጣም በቃ ይሄ ምንም ነገር ለመስራት የመጀመሪያው ፍቅር ያስፈልግ ቤቲንግ ፊልድ ገብቷል ፍቅሩ ነው እኮ እኔ ስላፈቀርኩት ነው ወደ አንድ ደረጃ መስዋዕትነት ፍቅር መስዋዕትነት እና ውጤት የሚሆነው ስታፈቅር ነው መስዋዕትነት የምታረገው ምክንያቱም ስለወደድከው እኮ ነው መስዋዕት የምታረገው እስቲ ሲምፕል እንት ልንገር ጋርፍሬንድ ወይ ቦይፍሬንድ የሆኑ ሰዎች ሲገናኙ እና ሲዋደዱ ምንም ነገር ቆማከላቸው ምኖር አይመስልም ፍራቲ ጣፋል ሁሉ ነገር ግልጽ ነው ስላፈቀሩ አይደለ እያንዳንዱን ፖይንት በስስት ነው እያንዳንዱን ፖይንት እያንዳንዱን መነካካት እያንዳንዱን ታች በፍቅር ነው ያ አይደለ ወደሚቀጥለም ያሻጋግር እኔ ለማንም መመክረው ማፍቀር አለበት ለምትወደው ነገር በፍቅር ስራበት አንድ ነገር ይደረሳል ይሄን ደግሞ